ሰላም ወዳጆች እንዴት ናችሁ? ሁላችሁም በእያላችሁበት ሰላማችሁ በዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ዝግጅታችን ወንዶች መቋቋም የማይችላቸው 10 ቃላቶች እያልን እንማማራለን። ብዙ ጊዜ ሴቶች ስለአስደሳች የፍቅር ጊዜያት ሲያስቡ በጣም ፈጥኖ ዳምሯቸው የሚመጣው ነገር የፍቅር አጋራቸው ለነሱ ሊያደርግ ስለሚገቡ ስለሚችሏቸው ነገሮች ብቻ ነው። ነገር ግን በፍጹም መረሳት የሌለበት አንድ ነገር አለ። ያ ምንድነው? እሱም ካንቺ መስማት ማየት ማግኘት የሚፈልጋቸው ነገሮች አሉ። በርግጥ በጣም ጥሩ የሚባል በጣም ምሳሌ ሊሆን የሚችል የፍቅር ግንኙነት ወይም የፍቅር ህይወት ሰጥቶ መቀበል የሚባል መርህ ላይ አይመሰረትም። ጥሩ የሚባል የፍቅር ግንኙነት መሰረቱ መስጠትና መስጠት ብቻ ነው። እዚህ ጋር አስደሳቹ ነገር ምን መሰለሽ? ወንዶች በባህሪያቸው ብዙ የመጠበቅ ዝንባሌ የላቸውም። ስለዚህ ለምትወጂው ልጅ ወይም ላፈቀርሽው ልጅ በጣም ጥቂት የሚባል ነገር በማድረግ ብቻ ከመታስቢ በላይ ልቡን መርታት ማሸነፍ ትችያለሽ። ስለዚህ ዛሬ የምንመለከታቸውን 10 ቃላት ወይም ሀረጎች ተጠቅመሽ ብቻ በማከላቸው ያለውን ፍቅር መተሳሰብና መተማመን ማሳደግ ትችያለሽ። ሁለተኛው እተማመንብሃለሁ ውስጥ ነው። ወንድ ልጅ ሚስቱ ወይም ፍቅረኛው እንደምትተማመንበት ከመስማት በላይ ጉልበት የሚሆነው ነገር የለም። በችሎታው እምነት እንዳላት ያሰበበት ለመድረስ ምንም እንደማያቆመው እንደምታቅ ሲረዳ የበለጡ ነገሮችን ለማድረግ ኃይል ያገኛል። ራሱን መጠራጠር የሚባል ነገር ያቆማል። አዳዲስ ከፍታዎች ላይ ስለመድረስ ማለም ይጀምራል። እሷን እንዴት ማሳረፍ፣ እንዴት መንከባከብ እንዳለበት ማሰላሰል ይጀምራል። ስለዚህ የሆነ ነገር ማድረግ እንደሚችል ስትነግሪው የሐሳብሽን ትክክለኛነት የነገርሽው ነገር ትክክለኛነት ለማረጋገጥ ወይም ለማሳየት ከመቼውም ጊዜ በላይ ጠንክሮ መስራት ይጀምራል። ሶስተኛው ሁሌም ከጎን ነኝ በይው። ይኸውልሽ ወንዶች ከምታስቢ በላይ እርዳታና ድጋፍ ይፈልጋሉ። እርዳታሽን ይፈልጋል ማለት ግን እሱ ቤት ሁሉ አንቺ ወጥተሽ እሱን ስራዎች መስራት አለብሽ ማለት አይደለም። እንደውም ትክክለኛው እንደ እንድታደርጊ በፍጹም አይፈልግም። ነገር ግን እንዲህ አይነት ከወንድ ልጅ የማይጠበቅ አይነት ህይወት የሚመሩ ወንዶች የሉም ማለት አይደለም። ከልቡ ወንድ የሆነ ወንድ ግን አዳዲስ የቢዝነስ እና የሥራ ዕቅዶችን ይዞ ሲመጣ መደገፍ፣ ህልሙንና ግቡን ለማሳካት ሲፍጨረጨር ማበረታታት፣ በሚወስናቸው ውሳኔዎች ከጎን ወንዶች ማሳየትሽ ሁል ጊዜ ማንችን ሲያስብና ስላንቺ መግለጽ ሲፈልግ ቃላት በቂ ጉልበት እንደሌላቸው ይሰማዋል። አራተኛው እንደምታከብረኝ ይስማኛል በይ። ሁሌም እንደመለሽ መከባበር በጣም ጥሩ ነገር ነው። መከባበር በሁለቱም አካላት በእኩልና ያለ ስስት ሊተገበር ደግሞ የሚገባው የፍቅር ህይወት ዋልታ ነው። ባልሽ ሐሳብሽን፣ ቀይ መስመሮችሽን፣ እምነትሽን፣ አመለካከትሽንና አስተሳሰብሽን ሊያከብር ግድ ነው። ይሄን ሲያደርግ ደግሞ እውቅና መስጠትና የፍቅር ህይወታችሁን ወዝ እንዲኖር ማድረግ ደግሞ ያንቺ ድርሻ ነው። ሶ ፍቅረኛሽ ለማንም የማይሰጠውን አይነት አክብሮት እየሰጠሽ እንደሆነ እንደሚሰማሽ ስትነግሪው ልቡ እንዳናት ቂቤ መቅለጥ ትጀምራለች። ቀደም እንደምታከብረኝ ይስማኛል ነበር፣ አሁን ደግሞ አከብርሃለሁ ትያለሽ። ይሄ ቃል በጥንዶች መሃል ብዙ ጊዜ ከማይዘወተሩና ብዙ መባል እንደሌለባቸው ከሚታሰቡ ቃላት መሃል ነው። ነገር ግን ይሄ በጣም የተሳሳተ አመለካከት ነው። ባሎች መስማት ከሚፈልጓቸውና ከሚስቶቻቸው አንደበት ሲወጡ ሰውነታቸውን አንዳች ንዝረታዊ ኃይል እንዲወሩ ከሚያደርጉ ቃላት መካከል አንዱ አከብርሃለሁ የሚለው ቃል ነው። ስድስተኛው አምንሃለሁ የሚለው ነው። ብዙ ጊዜ ከሴቶች የሚሰማ አንድ የተለመደ ሩሩ አለ። ይሄ ምንድነው? ወንድ ልጅ አይታመንም የሚለው። ይሄ ሐሳብ 100% ውድቅ ነው ማለት ባንችልም ባልሽ ወይም ፍቅረኛሽ ወንዶችን በሙሉ በአንድ መነጽር እንደምትመለከች ከተሰማው ፍቅራችሁ ላይ ደህንነት እንዳይሰማው ጥርጣሬ እንዲገባው ራስሽ እያደረግሽ ነው ማለት ነው። ስለዚህ ባልሽን እንደ ሌሎች ወንዶች እንደማትመለከችና እንደምታምኙ ስትነግሪው ይበልጥ ታማኝ እንዲሆን ታደርጊዋለሽ። እንደ ማንኛውም ወንድ እንደማትመለከችው ማወቁ እንደ ማንኛውም ወንድ እንዳይሆን ያደርገዋል። አምንሃለሁ ብለሽ ለማለት የሆነ ማረጋገጫ እስክታገኚ ድረስ መጠበቅ በፍጹም አይኖርብሽም። ከዚህ በፊት የነበረውን ታሪኩንም ተንተርሰሽ ይህንን ቃል ላለማለትሽ እንደ ምክንያት አትጠቀሚ። ዝም ብለሽ ብቻ እንደምታምኙ ንገሪው። ያኔ ይበልጥ ላንቺ ታማኝ ይሆን ይዳል ማለት ነው። ሰባተኛው የተለየ ስሜት እንዲሰማኝ ታደርገኛለህ በይው። መልካም ባል ሁልጊዜ ሚስቱ የተለየ ስሜት እንዲሰማት
የበለጠ ፍቅር እንዲያድርባት የበለጠ እንክብካብ የሚገባት ሰው እንደሆነች እንዲሰማት የሚያደርግ ነው። እንደዚህ ጋር ወንድ ልጅ በተፈጥሮ ፍላጎትሽን መስማትና በተቻለው መጠን ያንን ማሟላት ደግሞ በጣም ከሚያስደስቱት ነገሮች አንዱና ዋነኛው ነው። ሶ በዚህ ጊዜ ፍላጎትሽን እያሟላ እንደሆነና የተለየ ስሜት እንዲሰማሽ እያደረገ እንደሆነ ስትነግሪው ደግሞ እያንዳንዷ ተግባሩ ላንቺ ትልቅ ትርጉም እንዳላት እንዲያውቅ ታደርጊዋለሽ። እንዲህን መናገርሽ እንዲዘናጋ ሳይሆን ይበልጥ አንቺን ማስደሰት ላይ እንዲያተኩር ምክንያት ይሆናል። ስምንተኛው እኮራብሃለሁ የሚለው ነው። መልካም ባል ለትዳሩ፣ ለልጆቹ፣ በዙሪያው ላሉ ቤተሰቦቹ በሙሉ የተሻለ ነገር በማድረጉ ይህን ቃል ሚስቱ በግልጽ ልትነግረው ይገባል። ወንድ ልጅ በጣም ተክቶ የሚሰራበት ዋና ምክንያት ሚስቱን ማስደሰት መፈለጉ፣ ሌላ አጀንዳ የለውም። ስለዚህ ይሄን ለፋቱን ተመልክታ ስኬቱን የምታደንቅለት የመጀመሪያዋ ሴት እሷ ስትሆን ደግሞ ከሆነላት በላይ ሊሆንላት መትጋት ይጀምራል። ዘጠነኛው ደስታዬን መልሰህልኛል በይው። የትዳሪውን እስከ መጨረሻው አስጠብቆ መሄድ ቀላል ጉዳይ አይደለም። ይሄን ለማድረግ የጋራ ስራ፣ የጋራ ጥረት፣ የጋራ መስዋዕትነት፣ የጋራ መቻቻል በጣም አስፈላጊ ነው። እን በሚያሳዝን መልኩ ብዙ ትዳሮችን ቀርባችሁ ስትመለከቱ ደግሞ ጥንዶች በአንድ ጣሪያ ስር የሚኖሩት አሉባልታን ፈርተው ለልጆቻቸው ሲሉ ወይም ቤተሰብ ምን ይለኛል በሚሉና ተመሳሳይ በጣም አግባብ ባልሆኑ ምክንያቶች ብቻ ነው። ሶ አንቺ ያለሽበት የፍቅር ሁኔታ ወይም ትዳር ከዚህ በጣም ተቃራኒ ከሆነ፣ ባልሽ እውነተኛ ደስታ የሚሰጥሽ ከሆነ፣ በሱ ደስተኛ እንደሆንሽ ሁልጊዜም በግልጽ ልትነግሪው ይገባል። ዓለም በብዙ አስቀያሚ፣ በጣም አስከፊ፣ በጣም አሳዛኝ በሆኑ ክስተቶች የተሞላች ናት። በዚህ ሁሉ መሃል ግን ባልሽ ደስታን የሚሰጥሽ ከሆነ፣ አንዱ የደስታሽ ምንጭ እሱ ከሆነ፣ አንዱ የደስታሽ ምንጭ እንደሆነ ደጋግመሽ ልትነግሪው ይገባል። የመጨረሻው ካንተ ጋር በመሆኔ ደህንነት ይሰማኛል በይ። ምናልባት ይሄን ነገር በጣም ብዙ ጊዜ በተደጋጋሚ ተነጋግረንበት ሊሆን ይችላል። ግን አሁንም ደግሜ ደጋግሜ የምነግርሽ አንድ ነገር ለወንድ ልጅ ልትሰጪ የምትዩ ትልቅ ስጦታ ይሄ ነው። ከሱ ጋር በመሆንሽ እንዴት ያለ ደህንነት እንደሚሰማሽ በግልጽ ንገሪው። ሶ ደህንነት ስልሽ እዚህ ጋር አካላዊ ነገርሽ መጠበቁ ብቻ ሳይሆን ውስጣዊ፣ አእምሯዊ፣ መንፈሳዊ ደህንነት ሁሉ እንደሚሰማሽ በግልጽ ልታስረጂው ይገባል።